እግዚአብሔር ቃሉን ስላስተማረን ቃሉን ስላነበብን በቃሉ አማካኝነት ለእኛ ለሁላችን ተገልጦልን አባታችን ብለን እንጠራለን የእሱን ፍቅርን ምን እንካፈላለን ስለዚህ በሱ ፍቅር ስላደግን አባታችን እግዚአብሔርን መታመን እሱ ላይ መደገፍ ለየናዳችን እጅግ ምንድ ነው ቀላል ስለዚህ እንደዚሁም ደግሞ መንፈሳዊ የሆነው ደግሞ ምድር ላይ ያለን ሰዎች ስለሆንን ሁላችንም እንደዚህ አይነት ልጆችን የመጡ ሰዎችን ሁሉ ጤናማና መልካም የሆነውን አባታቸውን አውቀው መኖር የሚችሉበትን ጥበብ ለመስጠት የመጀመሪያው እያንዳንዳችን መንፈሳዊ ቦታችንን መያዝ አለብን ማለት ነው እኛ ባልተሞላ ነው እኛ ባላወቅ ነው እኛ በማንኖርበት ህይወት እነሱ ላይ ተጽዕኖ መፍጠር አንችልም ማለት ነው ስለዚህ እኛ በእግዚአብሔር ቃል ተሞልተን አባታችን ፍቃድ አውቀን የምንኖርና የምንሄድ ሰዎች ይህ የምናውቀው የእግዚአብሔር ቃል የኛ የህይወት ስርዓት ስለሚሆን ኑሯችን ስለሚሆን ወሬያችን ስለሚሆን ድርጊታችን ስለሚሆን የሚመጡት ልጆች ሁሉ እኛን ከማወቅም በላይ አልፈው የሰማይ አባታቸውን ማወቅ ምን ያደጋሉ ይችላሉ እኛን የሚያውቁን አብረን ከነሱ ጋር ስለምናሳልፍ ስለምናውራቸው ስለምንመግባቸው የሚያስፈልጋቸውን ነገር ስለምንሰጣቸው በዚህ ምድር ላይ እኔን እናታቸውን እናት አባት ብለው መጥራት አያፍሩ ለምን ስላወቁን እኛን ማመን ለነሱ ቀላል የእኛን ህይወት ለመቀበል ለምን በኖርንበት ህይወት ሁልቀን ቀን ህብረት ስላለን ከእነሱ ጋር ስለምናሳልፍ ስለዚህ እነሱ ጋር የሚያስፈልጋቸውን ነገር ስለምንገዝላቸው ከሌሎች ሰዎች ሁሉ ጥብቅ ግንኙነት ስላለን እኛን እንደ አባት እንደ እናት ትረስት አድርገው አፍቅረው መኖር የሚችሉበትን ነገር በልባቸው ላይ ከተናል ማለት ነው በማስፈራራት አይደለም ጊዜ በመውሰድ ከእነሱ ጋር በናሳለፍ የእኛን መልካም ሀሳብ እነሱ ጋር በማስቀመጥ እኛን ይህን ያህል እንዲጠሩን አድርገናቸዋል። ልክ እንደዚሁ ደግሞ የሰማይ አባታቸውን አባት ብለው መጥራት የሚችሉት ከእሱ ጋር ህብረት ሲኖራቸውን አደለ እሱን መስማት ሲችሉ ነው ስለዚህ ሰው ከእግዚአብሔር ጋር ህብረት የሚኖረው ብቸኛው መንገድ ምንድን ነው ማለት ነው ስለ እሱ ወይም ስለኛ የሚያስበውን ሀሳብ የሚሰማ ትውልድ ስግኝ ነው ይህንን ቃል የሚነገር የሚወራ የሚታወጅ የሚሰበክበት ቤተሰብ ውስጥ ዲስከስ የሚደረግበት ፋሚሊ ውስጥ ሁል ጊዜ ይሄ ቃል ከተገለጠ የሚገለጥላቸው የሰማይ አባት ፍቅር ነው ማለት ነው ስለዚህ እኛን አባቴ ብለው እንደጠሩ የደወለርናቸውም ልጆች ሁሉ እኛ ጥሩ መንፈሳዊ ቦታ ካለን እና መገለጡ ካለን የምናስተምር ይህንን ቃል የምንኖር ከሆነ ልጆችም በኛ ውስጥ በእኛ ኑሮ የሰማይ አባታቸው ምን ያደርግላቸዋል ይገለጥላቸዋል የሰማይ አባታቸው ያውቁታል የሰማይ አባታቸውን እንደ አባት ቆጥረው እንደሚያስብላቸው እንደሚወዳቸው አውቀው እምነታቸውን እሱ ላይ ማስቀመጥ ይችላሉ ማለት ነው ስለዚህ ዛሬም እግዚአብሔር አባትን የሚፈራ ትውልድ አደለ በእኛ በኩል ለማምጣት ይፈልግ ዘንድ እግዚአብሔር በመንፈስን በስጋ ምን አንድ አደረጋቸው ስለዚህ እግዚአብሔርን መፍራት ማለት ይገላቸዋል ሲወል የወረውራቸዋል የሚለውን ፍርሃት ሳይሆን እግዚአብሔርን በማወቅ የሚገኘውን ፍርሃት ማለት ነው እግዚአብሔር ለነሱ የሚያውቁት እግዚአብሔር አባትን ለነሱ የሚያስብላቸውን ሀሳብ ካወቁ ይፈሩታል ደግሞ የእግዚአብሔርን ቃል ያከብሩታል ያንን ነገር ደግሞ ታዘው ከኖሩ በምድር ላይ ብቸኛ የማሸነፋቸው ቁልፍ እዚጋ ጋር ይገኛል ማለት ነው በምድር ላይ የምታዋቸው ብዙ ስጋዊ ውድቀቶች ሁሉ እኛ ብዙ ምክንያት እንሰጣቸዋለን ድህነት በሽታ አገር ምናምን ብለናቸዋል እንጂ ምንጫቸው መንፈሳዊ ውድቀት ነው ከመንፈሳዊ ውድቀት የመነጩ ነገሮች ናቸው በአገርም በግለሰብም በፋሚሊም በሁሉ አቅጣጫ የምትዋቸው አሳዘኝ ነገሮች ሁሉ የሚመነጩት ከመንፈሳዊ ውድቀት ነው ማለት ስለዚህ በምድር ላይ ደግሞ ያሉት መልካም የሆኑ ህይወቶች የሚመነጩት ሰዎች መንፈሳዊ ፖዚሽናቸው ም ነው ጤናማ ሲሆን ነው ጥሩ ሲሆን ነው ስለዚህ የመጀመሪያ እኔም ዛሬም ልክ ለጋብቻ በምድር ላይ ሰው ደረሰ ተብሎ አቅመ ሔዋን አቅመ አዳም ደርሰዋል ማግባት ይችላል ተብሎ በስጋ በሁሉ ደረጃ አቅም እንዳለው አገርም ሰዎችም እንደሚመዝኑሉ እኔናንተም እኔ እናንተም በመንፈሳዊ ህይወት ውስጥ ጤናማ ልጆችን ለመምራት ጥሩ የሆነ አቅም ያዛለብን የመጀመሪያው መንፈሳዊ አቅምን ነው መንፈሳዊ እውቀትን ነው ስለዚህ መንፈሳዊ እውቀትን ወላጆች ራሳችን ላይ ኢንቨስት ለማድረግ መወሰን አለብን ለምን እኛ ባልተሞላው ነው ነገር ላይ እነሱን ልንሞላ አንችልም ስለዚህ ዛሬ ወላጅ አባቶች ለማግባት ቤት መስራት መኪና መግዛት ጥሩ ሰፈር ምናምን ጤፍ ምናምን እንደምናስብ ሁሉ ለማገባ ነውና ባይብል ስሉ መማር አለብኝ ብለው ማሰብ አለባቸው ላገባ ስለሆነ ቀጥሎ ደግሞ ልጆች መምራት የምችልበትን እግዚአብሔር መፍራት የሚመጣውን ቱልዱሉ ሁሉ ማስተዳደር እንችል መንፈሳዊ ብርሃን ምን ያደረገኛል ያስፈልገኛል ስለዚህ ሄጄ ዩኒቨርስቲ መግባት አለብኝ ዋጋ ከፍዬ ቁጭ ብዬ እኔ ይህንን ህይወት ምን ማድረግ አለብኝ ማወቅ አለብኝ ብለን በዚህ አይነትም አቋም ውስጥ መገኘት አለብን ማለት ነው ስለዚህ ዛሬ እናንተን በጣም የሚወዱ እናንተን የሚታዘዙ እኛን የሚያከብሩ ልጆች ሆነው እግዚአብሔርን ካላወቁ ህይወት አይሆንላቸው እኛን ስለታዘዙ አለም ይቨን የሚገቡት እኛን ስለታዘዙ አለም አለምን የሚያሸንፉት ለእኛ ጥሩ አቅም ይኖራቸው ይችላል ግን የህይወት አሸናፊ የሚሆኑት አባታቸውን እግዚአብሔርን ሲያውቁ ነው ስለዚህ አባታቸውን እንዲገለጥላቸው ደግሞ የአባታቸው ድምፅ ያስፈልጋቸዋል የአባታቸው ድምፅ ደግሞ በእናንተ ኑሮ ላይ ሁል ቀን መታየት አለበት ቃሉን በሙላት ምን ያደርግልባቸው ጥቅስ ይኖርባቸው አይደለም የእግዚአብሔር ሀሳብ እግዚአብሔር ለሰው ያለው ሀሳብ በናንተ በሙላት ይኑር ስለዚህ ይሄ ሙላት ይሄ ፉልነስ በእናንተ ውስጥ ካለ በኑሯችሁ ላይ ይገለጣል ስለዚህ እኛን እንደሚያውቁ ሁሉ በሚያቁትና በሚኖሩበት ህይወት ላይ የሰማይ አባታቸውን ምን ያደርግላቸዋል ይገለጥላቸዋል የሰማይ አባታቸውን ከተገለጣላቸው እግዚአብሔርን ይወዱታል ይፈሩታል ያ መታያዛዛቸው ደግሞ ወደ ህይወት ያደርሳቸዋል በምድር ላይ የተሳካውን መንገድ ይሄዳሉ ማለት ስለዚህ ዛሬ መንፈስ ቅዱስን የእግዚአብሔርን ሀሳቦችን ሁሉ በሙላት ሊያገኙ የሚችሉት ይህን ሙላት ማግኘት የሚችሉት በምንድን ነው በህብረት ውስጥ ነው ስለዚህ ህብረት እንዲያገኙ መወራት አለበት መሰበክ አለበት ዲስከስ መደረግ አለበት ባይብል ስተዲ ወይ ቸርች በሚቻ ሳይሆን ኑሯችን ኢንፎርማል የሆነው ህይወታችን ሁሉ ይሄንን ህይወት ማሳየት አለበት በማንኛውም አጋጣሚ ማጠር ስለዚህ ነው እግዚአብሔር ቃል ውስጥ የመጀመሪያው ሬስፖንሲቢሊቲ እግዚአብሔር ለሰው ልጆች የሰጠው ይህ መንፈሳዊ አባታቸውን አውቀው የሰማይ አባታቸውን አውቀው መገለጥ እና ብርሃንን አጌተው እንዲኖሩ እኛን ትረስት ስለዚህ እያንዳንዳችን ለልጆቻችን በረከት ጥቅምና ስኬት ልክ ጥሩ ፊዚካል የሆነውን ነገር ይዘን በቃ ልጆችን አለው ብለን በስጋ እንደምንመካ ሁሉ በመንፈሳዊ ፖዚሽንም ራሳችን ማየት አለብን ይህን ቦታ መያዝ አለብን ማለት እግዚአብሔር ለህዝቡ ያለው ቃል ኪዳን ይህ ነው ማለት ነው ሰው ልጆች ሁሉ እግዚአብሔርን አውቀው እሱን ፈርተው እንዲያድጉ ነው የሚፈልገው ማለት ነው አንድ ወርድ ላሳያችሁ እግዚአብሔር ከእስራኤል ጋር የነበረው ቃል ኪዳን ላሳያችሁ ማለት ነው ኢሳያስ 59 ቁጥር 21 ላይ እንደዚህ ይላል ከእስራኤል ህዝቦች ጋር እግዚአብሔር ያለው ቃል ኪዳን ይህ ነው ማለት ነው በእኔ በኩል ከእናንተ ጋር ያለኝ ቃል ኪዳን ይህ ነው ይላል እግዚአብሔር በእናንተ ላይ ያለው መንፈሴ በአፍ ያስቀመጥኩት ቃሌ ከአፍና ከልጆች አፍ ከዘርዘሮችም ዘሮችም ከአፍህ ከዛሬ ጀምሮ እስከ ዘላለም ድረስ አይለይም ይላል እግዚአብሔር ስለዚህ እግዚአብሔር ቃል ኪዳን ለህዝብ ያለው ምንድን ነው ማለት ነው በልጆችም በዘርዘሩም ሁሉ በልብ ውስጥ ያስቀመጠው የእግዚአብሔር ቃል ምን እንዲያደርግ ነው እንዲነገር እንዲለይ ለምንድን ነው ይህንን የሚያደርገው ማለት ነው ያኔ የሰው ልጆች ሁሉ እንደዚህ የሚነበብ ባይብል በልኖርባቸው ዘመን ሁሉ ላይ ሲኖሩ ሰዎች ይህንን ቃል እንዲያወሩት እንዲናገሩት በአፋቸው እንዲቀር ለምን በሰሙትና ባወቁትና በተረዱት ቁጥሮች ሁሉ የሚገለጥላቸው የሰማይ አባት ስለሆነ ነው ስለዚህ እግዚአብሔር ቃል ኪዳን ነው መንፈሱም በአንተ ላይ ማት መንፈስን ደግሞ የእግዚአብሔርን ጥበብን ለመካፈል መጽሐፍ ላይ እንደሚለን በጢሞቴዎስ ላይ የእግዚአብሔር ቃል ሁሉ ምንድን ነው የእግዚአብሔር መፈሰ ያለባቸው ናቸው ስለዚ የእሱን መልካም ሀሳብ ሰው መካፈል የሚችለው ሁላችንም ይሄ ቃል ሲቀርብ ነው ሲነገር ነው በብዛት ከእኛ ጋር ሲወረ ነው የእኛ የህይወት ስታይል እንዲሆን ነው አንዱ ስልታችን አንዱ ወይፍ ላይፋችን እንዲሆን ነው ስለዚህ ይህንን ህይወት ሰው ልጆች ሁሉ እንዲኖሩ መጀመሪያ ይህን ህይወት መሰልጠን አለባቸው ማለት ችግር ሲመጣ ወይ ፕሮብሌም ሲመጣ ጠቅሶ እግዚአብሔር ሆይ ብሎ አልቅሶ ፈርቶ እግዚአብሔር ሆይ እያሉ እግዚአብሔር ሩቅ አድርጎ መሳቀቅ የሃይማኖትን ሀሳብ ሳሁን በአባታችን ፍቅር የሚያድጉ ትውልዶች ያስፈልጋሉ እግዚአብሔርን ስንመካበት ታዘኑ ፍሬ ስናፈራ በሱ ስንኖር ማየት አለባቸው ማለት ይሄንን ደግሞ ማድረግ የምንችለው እኛ ቁጭ ብለን ይህን እድል ስናገኝ ነው ማለት ነው ባለፈው የሆነት አስተማሪ መታ የሰጠችን ምሳሌ ያልኳቸው ፕሮብሌም በሚመጣበት ጊዜ ፕሌኑስ በምትሄዱበት ጊዜ ሰዎች አጠገባቸው ያለው ልጆቻችሁ ለማዳን የመጀመሪያው ኦክሲጅኑ ሲወርድ ልጆቻችሁ ላይ ሳሆን የመጀመሪያ ማን ነው ወላጆች ላርጉ የሚለው ለምን አንተ ሴፍ ከሆንክ ነው አንተ በጥሩ መተንፈስ ከቻልክ ነው አስበ ልጅን ማዳን የምትችለው እኛ ኮንፊዩስ ከሆንን በጣም እግዚአብሔር ማናቀ ከሆነ ሁሌ ስናግሮ መርም ሁሌ ግራ ስንገባ ሲያይ ያንን አይነት ግራ መጋባት ልጆቻችን ላይ ምን ያደጋል ይጋባል ለምን እግዚአብሔርን ከሚወዱ ይልቅ እየጠሉ ይወድጋሉ ለምን ለእኛ ስራ አልተገለጠልን ስለዚህ ዛሬም እኔ እናንተ ይህንን ጤናማና ህያው የሆነውን ህይወት ለመኖር ራሳችንን ማስቀመጥ አለብን ራሳችን ባገለገልበት መልኩ ልጆቻችን እንደምናገለግል ማሰብ አለባቸው ስለዚህ ይሄ ፒውር የሆነውን የእግዚአብሔርን ፍቅር የሚገልጥልን መንፈሳዊ ቦታችንን መያዝ ግዴታ ነው ማለት ስለዚህ ልጆቻችንን ሳንመርዛቸው ጤናማ በሆነ የህይወት መንገድ እንዲሄዱ እንድናስተምራቸው እኛ ራሳችንን ይህንን ነገር መሞላት መወሰን አለበት ማለት የእግዚአብሔር ቃል ሌላ ደግሞ ሀሳብ አሳያችሁ ማለት እንደምሳሌ ሊሆላችሁ ማለት በዘዳግም ላይ 11 ቁጥር 19 ላይ ያለሆን አብድ እኔ ያልተሞላሁትን ነገር ላሳየው ልኖረ አልችልም ስለዚህ እግዚአብሔር ይህንን ቃል ከምንም ነገር በላይ እንዲቀርብ ከኢንተርኔት በላይ ከፌስቡክ በላይ ከእንጀራ በላይ ዛሬ በምድር ላይ ጊዜ ከምናወራቸው በላይ ለእኛ እጅግ መቀርብ አለበት ለምን እንዲታወቅ ሰው ልብ ውስጥ እንዲታተም እንዲቀመጥ ሰው በቀላሉ ካች እንዲያደረገው እንዲይዘው ማለት ነው ለምን የእግዚአብሔርን ቃል ሰው ከያዘ ህይወት ይሆንለታል ብለሲንግ ይሆንለታል ስለዛሬ እኔ እንዲፈሩ ብቻ በእኔ ደረጃ ብቻ ተፈርቼ እንደመኖር ሳሆን እውነተኛ በትዳር ውስጥ ተሳካል የሚባለው ልጆቼ የወለዳቸውን እግዚአብሔርን ማወቅ እንዲችሉ የእሱን ፍቅር መካፈል እንዲችሉ ይሄንን ብርሃን እንዲያገኙ ካደረግኳቸው በጋብቻ ብቻ ውስጥ የሚባለው ሳልፋታ መኖር ብቻ አይደለም ቆንጆ ሚስት ማግኘት ብቻ አይደለም የወለድኳቸውን ልጆቼ እግዚአብሔር አባታቸውን አውቀው እንዲሄዱ የመጀመሪያውን ነገር ማድረግ የጋብቻ ስኬቴ ስኬት ነው ማለት ደግሞ በምድር ላይ ለንገሯቸው የትኛውም የህይወት መቅናታቸው የሚጀምረው ከዚህ ትሩዝ ነው ገንዘብ መሰጣቸው ጥሩ ቦታ ብናስቀምጣቸው በፍጹም ይህ ነገር ህይወት ሊሆንላቸው አይችልም ምናልባት ያለ እውቀት ከሆነ ደግሞ ሞት ሊሆንላቸው ይችላል ነገር ግን ህይወት የሚሆንላቸው በልባቸው የተቀመጠው እግዚአብሔር ፍቅር ነው ይሄ እግዚአብሔር ብርሃን ነው ስለዚህ በጣም መጣር መትጋትም መቆምም ያለብን መጀመሪያ ስፒሪቹዋሊ ነሱን ማሳረፍ አለብን ማለት ነው ይህንን ደግሞ ተጨቃጭቆ ቸርችና ብሎ ማለት አለም እኛው ራሳችን በፍቅር ስንኖረው ማየት አለባቸው በአባታችን ላይ ስንመላለት ስንሄድ ከኛ ህይወት መኖር አለባቸው ዘዳግም ላይ ይህንን በምሳሌ የጻፈው ነገር አለ አንብብላቸው አብድ ከ19 ጀምሮ 18 እሺ እነዚህን ቃሎችን በልባችሁ በአይምሯችሁ አኑሯቸው በእጆቻችሁ ላይ ምልክት አድርጋችሁ ሰሯቸው በግንባራችሁ ላይ ይሁኑ ልጆቻችሁንም አስተምሯቸው ልጆቻችሁ ምን አርጓቸው አስተምሯቸው ቤት ስትቀመጥ መንገድ ስትሄድ ስትተኛ ስትነሳ ስለነዚህ አጫውታቸው በቤተ መቃኖች በግቢ በሮች ላይ ጻፋቸው ይህን ካደረጋችሁ እግዚአብሔር ለአባቶቻችሁ ለመስጠት በማለላችሁ ምድር የእናንተ የልጆቻችሁ ዘመን ሰማያት ከምድር በላይ እስከኖሩ ድረስ እንዲሁ የበዛ ይሆናል አሜን ስለዚህ ምንድን ነው ማለት ነው ደግ ሲና በሁሉ ቦታ ላይ ማስቀመጥከው በቀላሉ በእናንተ አይምሮ ላይ እንዲተከል በዚህ እውቀት በዚህ ነገሮች አሁን አለም ሁሉ ጊዜ የእኛ ሐሳብ መያዝ የሚችለው ብሄርንበት ቦታ ሁሉ አለም የሚያስፈልገውን መረጃ በእጃችን ላይ እንዲገኝ ነው ያየነውን የቀረበልን ነገር ላይ በቀላሉ ተጽዕኖ መግባቱ ቀላል ስለሆነ ስለዚህ እግዚአብሔርም ሐሳብ ዋናው ሰው በቤታችን ላይ የእግዚአብሔር ቃል ከምንም ነገር በላይ ለእኛ ሊቀርብ ያስፈልጋል ስለዚህ ያልቀረበልን ወደ ሚሞራችን አስገብተን ልናትመው አንችልም ካላወቅ ነው ደግሞ ልኖርበት አንችልም ስለዚህ ይህንን ህይወት በሁሉ ቦታ ላይ እንዲቀርብላቸው እንዲሄድላቸው ያስፈልጋል ስለዚህ ልጅህን በሚሄድበት መንገድ ምራው የተባለው ይነው መምራት እንዳልኳችሁ ሁል ጊዜ እግዚአብሔር ለሱ የሚያስበውን እውነቶች ሁሉ እያስተማርነው ነው እየሰበክ ነው በባይብል ስተዲም በቸርችም በሁሉ አቅጣጫ ስናቀርብለት ይህንን መገለጥ በሚያገኝበት ጊዜ ባይብል እንደሚለው ጎል ማሳ መንገዱን በምን ያደረጋል ቃልን በመጠበቅ ምን ያደርጋል? ያነጻል የተሻለውን መንገድ እንዲሄድ ብርሃን ይሆንለታል ስለዚህ ይህ ህይወት ሁሉ ከመሰናክል ነፃ ሊሆን የሚችለው በምድር ላይ ይሄ እውነት በልቡ ሲገኝ ነው ይሄ ዓለም ምን ያህል ጨለማ ክፉ ቢሆንም ምንም አያስፈራ ለምን በእናንተ ውስጥ ያለው እውነት መሞላት ግቻለ ይህንን ብርሃን በልባችሁ ላይ ካስቀምጣችሁ በዚህ ጨለማ ላይ ጨለማው ላይ አብርታችሁ በብርሃን ምን ታደረጋላችሁ ወቅት ማንኛውም መሰናክል ሊቋቋማቸሁ አይችልም ለምን ይሄ ዓለም ምንም በምንም ጥግ የተሻሻለ የፈለገ የክፋት ጥግ ቢሄድም በውስጣችሁ የገባው ቃል ዛሬም እስከ ዘላለም አሸናፊ ነው መቼም ሊናወጣችልም ነው ስለዚህ ላይፍ በሁላችን ውስጥ ለማስገባት ሁላችንም ዛሬ ያለኝ መንፈሳዊ ቦታና ሰዓት ያለኝ ቦታ እንዴት ነው በትክክለኛው ይህንን ነገር ኮሚኒኬት እያረኳቸው ነ እኔ ጤናማውን ህይወት እየኖርኩ ወይ የሚለውን ነገር ቸክ ማት ነው አለበለዛ ልጆችን በትክክለኛው በዚህ ጠቃሚው መንገድ መምራት የምንችልበትን ቦታ ካላገኘን ልጆች ፍሪ ናቸው ማለት አይደለም። ሌላ እነሱን ለማስተማር እነሱን ኢንፍሉንስ ለማለት እየተዘጋጀ አለማለማት ነው ከዛ ያንን ጓደኛ ሌላ ከእናንተ ውጭ የሆነ ነገሮች ሁሉ መርቷቸው ይመጣሉ ማለት ነው ያንን አሰልጥኗቸው ይመጣሉ ከዛ በኋላ እናንተ መደባደብን አልስራችሁ ማተው እንዴት እንደት ሆናል እንዴት እንዴት ታመጣለ ኬክ መጣው ተባለው በዱላ ደብድበን ሰው ልንቀይር አንችልም መጀመሪያ ሰው ሀሳቡ ከተቀየረ ድርጊቱ ቀየረ ስለዚህ ዛሬ እኛም ቀድመን በዚህኛው ዓለም ላይ መልካምን ተጽዕኖ ለመፍጠር ቦታችንን መያዝ አለብን ማለት በዓለም ላይ የፈለገ ነገር ቢሄዱም ቢኖሩም እኛ ይህንን ስፍራ ይዘን እነሱ ላይ ተጽዕኖ ካስቀመጠን መጽሐፍ ቅዱስ እንደሚለው ቃሉ በእናንተ ውስጥ አለና ክፉን ምናደርጋቸዋል አሸንፋቸዋል የፈለገ አይነት ክፉ ቢሆን ምንም ነገር ሊቋቋማቸው አይችልም ለምን ከሰሙት እውነት የተነሳ ማት ስለዚህ እግዚአብሔር እንድንመራ ስርዓቱን እንድናስተምር የእሱን ፍቅር እንድንገልጥላቸው እግዚአብሔር ማን እንደሆነ እንድናሳውቃቸው እግዚአብሔር ሸሙናል ማት ነው የመጀመሪያው ሐዋርያነታችን ነብይነታችን አፖስተነታችን በቤታችን ነው ማት ትልቁ አገልግሎት ነው አንዳንድ ሰው ይህንን ተጽዕኖ ሳናመጣ እግዚአብሔርን ቀባይ ቀባይ ምንል በጣም ነው የሚያስጠለም ምክንያቱም ተንገብግበ ቁጭ ብለው በነፃ ልናስተምራቸው የምንችለውን አልፈን ቸርች ላይ ብንጋደል ዋጋ የለው ማለት ነው ስለዚህ የመጀመሪያው ሊያምኑን በእጃችን ላሉ ሰዎች ሁሉ ጤናማ ህይወት ለመኖር መቀመጥ አለብን ማለት እነሱ ላይ ነው ዋጋ መስጠት አለብን ማለት እነሱን ካላከበርን ደግሞ ሌላ ሰው እንደማናከብር ማወቅ አለባቸው ምናልባት ቸርች የምትፈልጉት ለክብራችሁ ነው ታዋቂ ለመሆን ዝነኛ ለመባል ግን ዛሬ በጣም ፒውር ሆነው እኛን በሙሉ ነገራቸው ሊቀበሉ ያሉ ልጆችን ሳንለውጥ ሌላንም አልለውጥም ስለዚህ የመጀመሪያው ነገሮች ሁሉ ልጆቻችን ላይ በጣም ጥሩ የሆነ ኢንፍሉንስ ለማምጣት ደስ ብሎን መቀመጥ አለብን ስላመኑን አባብለው ስለጠሩን መናቅ የለብንም እነሱ መንፈሳዊ ኒድ አለባቸው እግዚአብሔርን አውቀው ማረፍ አለባቸው ሃይማኖት ማውረስ አለብን አባታቸውን ማውረስ አለብን ጴንጤነትን ና አይደለ አለብን እግዚአብሔር አባቴ ነው ብሎ መጥራት የሚችልበትን ኮንፊደንስ በልብ ማስቀመጥ አለበት ጌታ የጴንጤ ስራትን ማስተማር በጣም ቀላል በቃ ፕሮግራሙን ለምዶ ጌታን ሳቅ ሊያገለግል ይችላል አባቱን ሳቅ ሊያገለግል ይችላል ማለት ይሄ ቸርች አልነበር አይደለም እግዚአብሔርን ማወቅ ማለት እንደ አባት መገለጡ ማግኘት አለበት ይሄንን መንፈሱን መካፈል አለበት ስለዚህ ይሄንን ህይወት እንዳልኳችሁ በቤታችሁም በኑራችሁም በሁሉ ቦታ ላይ እየቀረጻችሁ እያወራችሁ አቅርባችሁ በልባቸው እንዲታተም መስራት አለብን ስለዚህ የመጀመሪያው አሳይመንታችን ይህ ነው ማትረው ሌላው ነገር እንደዚህ አይነት መልካም የሆነውን ተጽዕኖ ውስጥ ለማስገባት ልጆቻችን ላይ ዝም ብለን ተነስተን በላምብ በልጻፍ በሌ እናድርግ ብለን ስለናር ልማት የመጀመሪያው ነገር ምን ማድረግ አለብን ማትረው በእነሱ ዘንድ መታመንን ማምጣት አለብን በእነሱ ዘንድ እኔ እናንተ አባት ስለሆነ ልንፈረሳውን በትክክለኛው ትረስት ሊያደርጉን ይገባል ትረስት ሊያደርጉን ወይም ደግሞ ሊታመኑን በእኛ ዘንድ ያለውን በፍቅር ማገኘት እንደሚቀበሉ ይህንን ነፃነት ማግኘት የሚችለው የመጀመሪያው ነገር ለልጆች ከምግብም ከምንም ነገር በላይ ትልቁ ነገር ጊዜ መስጠት ነው አሁን ለእነሱ እናንተን እንደሚወዷቸው እንደሚያምናቸው እናንተን እንደምትቀበላቸው የሚያውቁት ከነሱ ጋር በወሰናቸው ታይም ልክ ነው ስለዚህ ዛሬ የመጡትን ልጆች ሁሉ እነሱ ዘንድ ልባቸው ዘንድ መታመንን ለማምጣት ምን ማለት ማትረው ጊዜ መስት አለብን ጊዜ ስንሰጥ እነሱ ውስጥ በሚያስቡት በማንኛውም ነገር ህብረት ስለምናደረጋቸው እነሱ ባሉበት ታይም በእነሱ ጋር አብረን ስለምንታያቸው ለእኛና ለእነሱ ያለውን ዋጋ በቀላሉ ይለያል ጊዜ የማንስጣቸው ከሆነ ግን ስለ ያለውን ዋጋ ስለማይረዱ በምንም ነገር ሊያምኑን አይችሉ የሚጠቅማቸውን እንኳን ብነግራቸው አይቀበሉ አሁን ልጆች የሚያምኗቸው ወይም ትረስት የሚያደርጓቸው ለእነሱ ምንድ ነው ጊዜ የሰጠውን ሰው ብቻ ነው ከማ እናንተ ብትወልዱም ዛሬ ከእናንተ ጋር ህብረት እንዲኖራቸውና እናንተ እነሱ ላይ የምታመጡት ነገር በቀላል ሊቀበሉ የሚችሉት ምን ነው ጊዜ መስጠት ስችሉ ጊዜ ስትሰጡ እነሱ የሚያወሩትን ማንኛውን ነገር ስለምትሰሙ አባቴ እናቴ ትሰማኛለች? ለኔ ላነው በውስጥ ላለው ሀሳብ ዋጋ ሰታ ትስቃለች ትደነቃለች ጆሮ አንሰተኛለች ብላ ስታውቅ የዛ ጊዜ ትረስት ታደርጋለች። ትረስት ያደረጉንን ሰዎች ደግሞ ምንም ነገር በእነሱ ላይ ለመጨመር በጣም ቀላለሁ ማለት ነው አሁን ጊዜ ሳንሰጥ የሆነ ሰዓት ሲጎዱ ተነስተን በልጸልኝ በልተማር ብንሉት ፈጽሞ ዋጋው ሊሰራ ለምን ይህንን ነገር ለማስቀመጥና ን ኦርደር ለመስጠት የምንችልበትን መታመንን ስላጣን ማለት ነው ስለዚህ ዛሬ ምንም ብር ቢኖረን ምንም ቀጥረን ብዙ ሙግዞችን ማስቀመጥ ብንችልም ይሄ ዋጋ የለውም ልጆቻችንን ለእናንተ ለማድረግ ካሰባችሁ ታይም ስጡ ስራ ቀርታችሁ ቢሆንም ከምንም ነገር በላይ ከነሱ ጋር ብረት አሳልፉ በኋላ ጊዜ ተሰጡ ብዙ ነገር ሰርተን ሰርተን በሌላ ነገር አድገው የዛን ጊዜ ሂድ ብትለው የጠነከረን ብረት እንደ መስበር ነው ታደመዋለ ተቀጠቅጠዋለ እንጅል ተለውጡ አልችለው ለምን እሱ ጊዜ በሰጠው ነገሮች ሁሉ አድጎ ፍሬ መስጠት ጀምሯል ብዙ ክርስቲያኖች ብዙ ቤተሰቦች የሚጨነቁት ለዚህ ነው ፍሬው በሚገለጥበት ጊዜ ከየት አመጣ ብላ እንደበድባ ማተው። የዛን ጊዜ ከምንደበድብ ዘሩ ላይ መጨነቅ ያስፈልጋል ስለዚህ ዘር ታይም ደግሞ ምንድን ነው ማተው ልጆቻችን ላይ ዛሬ በጊዜው ስናሳልፍ ንጹ ልብ አላቸው አሁን ሲር ታይም ላይ እኛ ተይተን ሃርቨስት ታይም ላይ መቅረት የለብንም ይሄኛው በጣም በጥሩ ጊዜ በልጆቻችን ላይ አቅፈን ስናጫውታቸው ስለ ሻንጉሊት ስለተለያየ ነገር ሲያወሩን ምንም የማይረባ ነገር ቢሆንም ግን ስንሰማቸው የሚያስቡት ፍሬው ነገሩ ሳይሆን እናቴ ልጄ አባቴ ጆሮ ሰጥቶኛል የምለውን ነገር ስለዚህ ነገ አንተና እኔን ለመቀበል የሚችሉበትን እምነትን የሚያዳብሩት ሲያወሩን ሲነግሩን ስንሰማቸው ነው ስለዚህ ሁላችንም ዝም ብለን ኦርደር ለማድረግ ብቻ ሳሆን እንደ ፍሬንድ ቱታችን አውልቀን ቁጭ ብለን ከነሱጋር ስለ አሻንጉሊት መውረት አለብን ስለ ተለያየ ነገሮች መውረት አለብን መጫወት አለብን መውደቅ አለብን ምንም ነገር ያውሩ እንደፈለገ ልክ ጓደኞቻቸው እንደሚያውሩ ከእናንተ ፊት እንዲያውሩ ስጧቸው ይህን በሚያደርጉበት ስትቀላለዱ ስትኖሩ ጊዜ ስጧቸው በእናንተ ውስጥ እምነትን ምን ያደርጋሉ ያዳብራሉ ማለት የሚያምነውን ሰው ብቻ ነው ምን የሚያደርገው የሚሰማው ዛሬም አባታችን እኮ በአንድ ነገር በሆነ ሳይ በሆነ ታምር አለወጠንም ከሚያስተምረን ቸርች መተን ከምናገኘው መገረጥ የተነሳ እግዚአብሔርን ትረስት እያደረግ ነው ስንሄድ ነው መታዘዝ የጀመር ነው